ስለዚህ ያው ትንሽ ነው ለማሻሻላክ እንደነገርኩሽ ነው መጀመሪያ ማረነነ ስለዚህ አልহামዱሊላህ ትንሽ እንደዚህ ራሴ ምን ነገር ካገኘ እኔ ከልጆች እየተባለቀለሁ ስለዚህ ደግሞ ይከብዳል ቤተሰብ እዚህ ፋሚሊ አስቀምጠሽ እንደገና ላንድ አካልሽ ዘሆንሽ ምኖሩ ስለሚከብድ እኔ ልጆቼ ቤቴ ያው ለማማለስ ያስከተተኝ እንደነገርኩሽ ነው ቤተሰብ እየነበር ሄድኩት እና እዛም ደግሞ ብቻኛዬ ነው ያመኛል ብዙ ጊዜ ሆስፒታል ነበር ማልታ ላይ በጣም ብዙ ጊዜ ለረጅም ጊዜ ሆስፒታል አሳለፍኩት ስለዚህ በሚያመኝ ሰዓት እዛ ቆመትኩኝ ያልኩኝ በጣም ሰጋ ነበር በጣም እና ኤሌክትሪክ ስለሆንኩኝ በጣም እንትን ነበር እየጠበቀ ነበር ነገሩ ምን ነበረው ማለት ነው ስለዚህ አልহামዱሊላህ ያው ባለቤቴ በጣም ጥሩ ሰው ነው አግንቶ መላጠፋ ሙስ ማስተካክለው ብዙ ነገር አስተካክለው ነጠበቀኝ አልহামዱሊላህ ከተበቅኩት በላይ ሆነ ነበር ያገኘሁት ማለት ነው ያ ከዛ በኋላ ደግሞ የተሻለ በዘመድም በመንገድ እንደምትቃቀፈኝ የቀራው ደግሞ ያው እናንተም ሰጣችሁኝ ያው በሱ ነው አሁንም እንደምንም ብዬ ያው እዳ ቢኖርብኝም እከፍላለሁ በማለትም ያው እችን ሱቅ አቋቋምኩኝ ያ ደግሞ መኪናው ደግሞ ሊብሬም ሁሉ ነገር አይታችሁታል ተወልጄ ያደኩበት አገሬ ነው የራሴ ነው ለምን መጣሽ ምለኝ የለም